የእግዚአብሔር አብ ፍቅር የጌታችን የኢየሱስ ክርስቶስ ጸጋ ያን ጎፍታ ከኛ ኢየሱስ ክርስቶስ የመንፈስ ቅዱስ አንድነትና ህብረት ከሁላችሁ ጋር ይሁን። አፎሬ ዋቀዮ እንድማ ከሰንዶ ጋታ ዛሬ አራ የእግዚአብሔር ቃል ሼር የምናደርግበት ሰዓት ነው። ኤሮ ድፒ ዋቀዮ ኤርማኖዳ ስለዚህ ጸልየን ወደ ቃሉ እንሄዳለን። ካናከራ ነገር ድፒ ዋቀዮ ረና እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ስም ተመስገን። የዋቀዮ አባገኛ ገለኒ ሲፋታ መንግስት ይባረክ። ወቶማን ጋር ይብፈም ዙፋን ይባረክ። ተሶን ጋር ይብፈም አንተ ብቻ አስተምረን። አትዱዋኑ ባርሲሲ ትክክለኛ አስተማሪ አንተ ነህ። ባርሲሳን ኡጋሴ እውነተኛ አስተማሪ አንተ ነህ። ባርሲሳን ኡጋሴ አቤቱ በኢየሱስ ስም አስተምረን። ኡንባርሲሲ ያስተምራቸው ዘንድ መልካም መንፈስ ሰጣቸው ተብሎ እንደተጻፈ አከሳን ባርሲስ በውረ ጋር ይሳን ይከን ይችላል። የሚያስተምረን መልካሙ ያንተ መንፈስ በኢየሱስ ስም ሰጠን። ኡንባርሲስ ፍርከን ጋር ይኑ ፈጥ መጻፍት እንድናስተውል አይምሯችንን በኢየሱስ ስም ክፈትልን። ፈተውላ ከሆነ ሰሙገኝ ነው። አእምሯችን በኢየሱስ ስም ፈጽሞ ነጻ ይውጣ። ሰሙገኝ ራው ወጤ በቃይ ሲብል ሳባው ስለ ሁሉም ነገር እግዚአብሔር ተመስገን። ዋኑን ዱማፍ ኮፍታ ገለኒ ሲፈት በዚህ ፕሮግራም አንተ ብቻ እለፍ። ሰገንታ ከን ራትሩ ዋንዶ በርፈት ያይዛ ምክር በኢየሱስ ስም ፍረስ። መቃ ኢየሱስ ክርስቶስ ይሙጂን የቻው ረብየ ለፋራ ከን ቃወም ያታው ያይዛ በሳ በኢየሱስ ስም ይበተን። ያዲው ረብየ ለፋካን ዲገም ያታው ክፉ መንፈስ በኢየሱስ ስም መታ። አፎሬ ሃማን ከረኩ ተሚያታው የእግዚአብሔር ክብር በኢየሱስ ስም ይገለጥ። ኡልፊኒ ዋቀዮ መቃይሲ ነሞላቱ በኢየሱስ ስም ክብሪን አሳየን። መቃ ኢየሱስን ኡልፊነ ገነ ተገርጽ ክብሪን ግለጽልን። ኡልፊነ ከሞልሲ ማርያም በማይችሉ በሰው ልጆችና ባለቆችና እንዳንታመን እርዳን። ፈይሱ ወራይ እንደንደኘ ዛኔ ናማንቹራ ነው ይክ በእውነት እግዚአብሔር ጣልቃ ግባልን። የዋቀዮ ግዱ ገለ ስለ ሁሉም ነገር ተመስገን። ዋንዱም አብልፋድ በጌታ በኢየሱስ ስም መቃ ጎፍታ ከኝ ኢየሱስን አሜን አሜን። የአምላካችን የእግዚአብሔር ስም ብሩክ ይሁን። መቃ ነው ቀኝ ከኛ ጋር ይብፈም ያታው ዛሬ የምናየው እግዚአብሔር ቃል የሚገኘው አረከን ይላል ልቤን ዋቀየ ድር ተርከም በትንቢተ ዘካርያስ ራጂ ዘካርያስ ምዕራፍ 9 በቆና ሰገል ከ 11 እስከ 17 ኩራቶኮ ተንካ ኩራ ቶርባቲ ዘ ቡክ ኦፍ ዘ ፕሮፌት ዘካርያ ቻፕተር 9 ቨርስ 11 ስሩ 17 በጌታ በኢየሱስ ስም አነባለሁ። ላንቺም ደሞ ስለ ቃል ክዳንሽ ደም ስሮችሽን ውሃ ከለለበት ጉድጓድ አውጥቻለሁ። እናንተ በተስፋ የምትኖሩ እስሮች ሆይ ወደ ጽኑ አምባ ተመለሱ። ሁለት ጥፍ አድርጌ እንድመልስልሽ ዛሬ እነግርሻለሁ። ይሁዳን ለእኔ ገትሬያለሁ፣ ቀስቱን በኤፍሬም ሞልቻለሁ። ጽዮን ሆይ ልጆችሽንም በግሪክ ልጆች ላይ አስነሳለሁ፣ አንቺንም እንደ ኃያል ሰው ሰይፍ አደርግሻለሁ። እግዚአብሔርም በእነሱ ላይ ይገለጣል፣ ፍላጻውም እንደ መብረቅ ይወጣል። ጌታ እግዚአብሔርም መለከትን ይነፋል፣ በደቡብም አውሎ ነፋስ ይሄዳል። የሰራዊት ጌታ እግዚአብሔር ይጠብቃቸዋል፣ እነርሱም ይበሏቸዋል። የወንጭፉንም ድንጋዮች ይረግጣሉ፣ እንደ ወይን ጠጅ ይጠጧቸዋል፣ እንደ ጠዋዮችም እንደ መሠዊያ ማዕዘኖች የተሞሉ ይሆናሉ። በዚያም ቀን አምላካቸው እግዚአብሔር እንደ ሕዝቡ መንጋ ያድናቸዋል፣ እነርሱም እስላክልን እንደሚሆኑ እንደ ከበሩ ድንጋዮች ይሆናሉ። በምድሩም ላይ ይበለጨለጫሉ። በጎነቱ እንዴት ታላቅ ነው! ውበቱስ እንዴት ታላቅ ነው! እህል ጎበዛስቱን ጉሽን ጠጅም ቆነጃጅቱን ያለመልማል። ክብር ለእግዚአብሔር ይሁን። አጋን ወቃየ አይብኩም ወራን ፋንስ እንደብሳ ራጂ ዘካርያስ በቆና ሰገል ለኮብ ሰቆጥ ተኮ አንገ ኩረት ሩባት መቃ ኢየሱስ ክርስቶስ እንደንዱብስ እስንሞ ሰበብ ይኮ ኩኮ ሰዲጋን እስኒ አበተሜ ጀዴ ወራ እስን ዱራ ሄደመን ቦል ብሻንን ቀምን ኬሳ እስኒፍ ነምባሳ እስን ወር ሄደምተን
abdiidhaan jirtan deebi'aa har'a dachaa lama akkan isiniif deebisu ani isinitti nan hima jedhe. Yemmuun Yuudaan akka iddaatti deebisuudha. Efreemiin immoo akka xiyyaatti isatti nan ka'a. Yaaxoon ani ilmaan kee ilmaan Yawwaan irratti nan kaasa. Akka billaa goota akkatti taatu nan godha jedhe. Yommus Waaqayyo isaan irratti mul'ata. Xiyyi isaas akka bakakkaatti hin ba'a. Waaqayyo gooftaan fiinoo afuufee sagalee isaan dhageessisa. Bubbee gara mirgaatiinis isaan itti in adeema. Waaqayyo gooftaan maccaa isaanii hin golbooba. Dhagaa faaruusaatiinis isaan hin balleessa. Isaan hin mo'as. Isaan dhugu akka nama daadhii wayinii quufettis hin wacu. Akka xuubeessa golee iddoo aarsaatti dhiiga ittiin facaasanii hin guutamu. Gaafas Waaqayyo gooftaan isaanii akka tiksituun horii isaa waan namaa oolchutti saba isaan oolchaa. Isaan immoo akka dhagaa gati jabeessaa isa gonfootti kaa'amee biyya isaa keessatti hin calaqqisu. Simboo isaaniif miidhagummaan isaanii attam guddaadha. Midhaan dargaggootaaf daadhii wayiniin inni haaraanis dubartootaaf humna hin kennaadha. የእግዚአብሔር ስም የተመሰገነ ይሁን። መካን ወቀዮ ገነ ድፋ ያታ ሪሱ እንደ ሀያል ሰው ሴፍ አድርግሻለሁ። ማታድሬንሳ አከናማ ጭማቴ ብላ ቀረቀበሰ ታይ ሲንጎዳ አሜን። የእግዚአብሔር ስም የተመሰገነ ይሁን። መካን ዋቀይ ወንገለቴ ፈሚያታ በዘካርያስ ላይ ትንቢት ስናገር ዘካርያስ ረቲ ራጂ የሞደበቱ እንደዚህ አለ። አከስ ይላ ላንቺም ደሞ ስለ ቃል ክዳንሽን ደም ይላል። ሲንሞ ወይዋዳ እሳ ይጋ ይላ። እስሮችሽንም ከውሃ ከለለበት ጉድጓድ አውጥቻለሁ አለ። ወራ ይጠመኒ ለፈብሻን ጅሬ ባሴራ ጀ ቦለብሻን ጅሬ ከሳ ባሴራ ክብር ለእግዚአብሔር ይሁን። ዋቀዩ ፍልፍናታ እግዚአብሔር ለተስፋ ቃሉ ህዝብ የምጠነቀቀ መልአክ ነው። ዋቀዩ ዋዳ ሳቲፊ ካን ሰባሳፊ ገና ገሉ እናንተ በተስፋ የምትኖሩ እስሮች ሆይ ይላል። እስኒ ወሪ አብዲ ዳንጅራተ ኖሪ ዳምተን ጀቃ ወደ ጽኑ አምባ ተመለሱ። ተራ ጽኑ አምባ ገራ አብዲ ጀባ ቴቢያ ጽኑ አምባ የእግዚአብሔር ስም የተመሰገነ ይሁን። ካን ወቀየ ወንገለቴ ፈሜታ ወደ ጽኑ አምባ ተመለሱ ይላል። ገራ አብዲ ጀባ ቴቢያ ሁለት ጥፍ አድርገ ደቻላ ማንስ ሁለት ጥፍ አድርጌ እባርካቸዋለሁ ይላል። ደቻ ለማነስ እኔ ነብሳት ክብር ለእግዚአብሔር ይሁን። ዋቀየ ወልፈና እግዚአብሔር ቃል ከላም ህዝብ የሚባርክ አምላክ ነው። ዋቀየ ዋቃ ሰባ ዋዳ ኤብሱ እግዚአብሔር ቃል ከላም ከመሰበከ ኮመለ እግዚአብሔር ቃል ከላም ህዝብ የሚባርክ ነው። ዋቀየ ሰባ ከኩ ነብሳ አሜን። እንደዚያ ሁለት ጥፍ አድርጌ እንድመልስልሽ ዛሬ እነግርሻለሁ አለ። ደቻ ለማ ካን ጎሬሲን ዴብሳ ጀሬ እግዚአብሔር በረከትን በመስጠት የታወቀ አምላክ ነው። ዋቀዮ ኤበከኑ አንከ እንደ ከመ ተበለ እግዚአብሔር ይሁን። ዋቀዮ ፍልፍና ታው ዩዳ ለኔ ገትር ያለው ይላል። ዩዳ አበረጀ ዩዳ ለኔ ገትር ያለው ቀስቱን በኤፍሬም ሞልቻለሁ አለ። ቀስት ጥያ ኤፍሬምን ጉቴራይ ጾኖ ይላል። ጽዮን ጀራ ልጆችሽን በግሪክ ልጆች ላይ አስነሳለሁ አለ። ጆለ ግሪክ ረትኒን ካሳ ጀራ አንቺንም እንደ ሀያል ሶሴፍ አድርግሻለሁ አላት። ሲኒሲ አካ
Loltu cuma si gede raja. Mano indezia merk? Enyur kan aku sekarang. Ya serawit geta xaverno. Wak aku cukup tamat cak. Soalnya xaver mana alat? Soalnya tin wak aku macam. Anjing mendahayar so sefarer geshar lo alat. Sin sakka loltu cuma si gede raja. Xaver mendahayar so sefer merk gamlakno. Wak aku akal loltu cuma belak rame. Kalau tu cuma belak kan ini sing kuda aje. Indah yang sosif arah gisah lo alat. Aka belok tu cuma belak rame. Kamu lagi zahir. Wakai belok belak. Zahir indah sih mereka melakno. Wakai yo kan wakai kasut. Kotor serarat telai. Lakosa kurafurirati. Falas aw mende mabrek wat Allah. Darbanan. Terpana sa akaba kakat tirba mai exact sama sama segena yu makan waka yu kan ibu fami ata badabum kibat baulo nafas yedal ilal hubna bu bir ande mai yesrawit geta egzaber waka yu gofta metta yitabik achal ilal isine ega Xaver qaal kiraalun hizb bemetabbeq amlaq no. Waqayyo waqa saba wada egud. Zare qaal kiraan hizboy arasabni kaku. Dess bale. Gamadi. Ite hoy dess balesh. O balete ko gamadi. Xaver qaal kiraalun bemetabbeq amlaq no. Waqayyo waqa kaku egud. Hulet tif arrgo Xaver ibarkal. Dechala ma erg godetu. Batazos kolik hulet tif arrgo Xaver ibarkal. Anga ajajemte waqayyo dechala ma gorese yebisa. Ishi bitulunen bitatazo mulal. Atau jatuh ni mana fubum tu? Ya mungkin berkat terbalas lah cuitan. Ibu lah perannya tu jatuh. Betam musogin. Yo kami amatam. Safe balas cuitan. Bila tu sinyal tu jatuh. Ye xaver apa yang tanah gua lala. Apa gua kau kena lupa Kebal xaver itu. Gua kau fulfilna tu. Kotor asram mustalai. Lakup sekurang sen rati. Ye serawit kita xaver itu abik acuan lala. Gua kau cukup tamat jatuh ni ke. Indah hayar sosif hari gua demok xaver mina rikal. Akalol tu. Jawab bila kerama? Ia tabik Alex Zaver. Ini kerama. Kebal Alex Zaver itu. Wah kaya bulan atau? Nasu mibala actual. Isani simu. Inyat. Inyat tu je. Yang cefun dengau cerak tallo. Inde wen tajimit atau actual? Inde tu actim. Inde masa maizono cipta moluyon alulah. Aka furur sader pame. Kebal Alex Zaver itu. Wah kaya bulan atau? Bazam kan amala kacuk Zaver. And his woman got an actual. We have a walk. Are you not a car? Not total by it. Sin Faisa. And Nursum Lakil in the moon and the cabording got you on a lula. Sani say a car gumfo a cabarasa. The canny a before a car. Bamdu label a little lula. Be a farati, niche alakis. Bamdu lamin aragalula. Biar faham tu makro. Ibu lecak calulan. Incalak kisah. Bagunnya tu indah thalak no. Garuman sah mangudat. Uba tu indah thalak no. Barini sah anggam gudat. Hil gubazas tu ngushit ajim kono jaji tu ni alam lemailan. Hil gubazas tu. Mana? Mana ni? Dari gua ini jaja botak gua. Kebal Xaver itu. Wakai bulan pernah tau. Xaver anda hayal sosial fererkan. Wakai awak kalau tu jawab sih gua. Kebal Xaver itu. Wakai bulan pernah. Xaver sebelum menerkan. Wakai sabar sama aku dah. Anda hayal sosial fererkan lo jalanu. Aku lalu tu jawab bila kerama sih gua. Kebal Xaver itu. Wakai bulan pernah tau. Zare berdek kamu kebetulan itu lagi. Harakan dua berdet. Bazal kena gerlay. Idola aftet. Xaver anda hayal sosial fererkan. Wak ayo akal tu bila kerama sih gua. Anda hayal sosif Xaver arargal. Aka lutu bila kerma. Zare bakal kita nus Allah cuci soj. Hara kan wada kau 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 kesejatan. Xaver anda hayal sosif arargal cual. Wak ayo aka lutu bila kerma sih. Thara tonem. Aka semua nama kesemua. Anda hayal sosif Xaver arargal. Aka lutu jawa. Bila kerama sih gua? Kebal Xaver itu. Wakaiya fulfilna tau. Xaver ada kemon so menyerangkan? Wakaiya nama dek lebih mana? Indah hayal so sih fyerangkan. Akalol tu bila kerama gua? Kebal Xaver itu. Wakaiya fulfilna tau. Indah hayal so sih fyerangkan Xaver no?
Akalol tu jawa bila kerama kanggur wa kayu. Dah kamu cincin dah yar so safe yar lagi Xavier. Warada abo akka lol tu bila kerama kanggur wa. Xavier dah kamu cincin miabarat tamlak no. Eh wa kayu warala warada abo jabesa. Xavier al kedanu ni asbal. Wa kayu ada ni adat. Xavier bayat efe bar kal. Wa kayu deh cacebis. Kataza chuagano che Xavier bar kacual. Yo aja jamtan protokol wa kayu isinebis. Xavier eshi bile le Xavier betetazas. Hata ujete na wa kayu aja jam. Xavier barakat alle. E bi wa kayu nijer. Kebal Xavier yon. Wa kayu bilfinato. Kataza chuagano che. Bolato wa kayu aja jamtan. Xavier bayat efe bar kacual. Wa kayu deh cacebis. Ndi hayal so safe mi aral kacual. Akalol tu. Bilak ramas kor. Aku macam nak tembel katu. Abang nak kisah ni lalna. Di kamu macam nak tiu. Abang nak kisah ni lalna. Xavier gan anda hayal so safe yang gacual. Wak ayo garu akal lal tu jab bilak ramas kor. Di kamu un Xavier bertu yang gacual. Aba jabah gora wakai. Ya di kamu macam negar Xavier ya beratthal. Kan di abdi wakai ni jabis. Ya di kamu macam nafs Xavier ya beratthal. Lubu di abdi wakai ni jabis. የረከመው ነፍስ የሚያበረታ እግዚአብሔር ብቻ ነው ልቡ ደደበ ከጀመይ ሷጋ ሄዶዋ ክብር ለእግዚአብሔር ይሁን ዋቀየ ፍልፍናታ ለዛ ነው ካናፍ አንቺንም እንደ ሃያል ሰው ሰፍ አድርግሻለሁ አላት ሲኒስ አካ ሎልቱ ጀባ ብላ ቀረማ ሲንጎራ ጀደ ይሄ እንደዚህ ሲያደርግ ይሮከስ ጎር ጣላት አይችላቸውም ዲን እንደንደው ጣላት አንተን አይችልም ዲን ሲንደንደው ጣላት አንተን አይሞገትም ዲን ሲኒም ምክንያቱም እንደ ሃያል ሰው ሰፍ አድርጓል እግዚአብሔር ሰበምንሳ አከሎልቱ ጀባብ ለቀራው ዛሬ እግዚአብሔርን ቃል የምትሰሙ ወገኖቼ አረዱብ ይዋቀ ይወረደገሰን እግዚአብሔርን ከታዘዛችሁ ዋቀዩ ይዋጀ ጀምጠን እንደ ሃያል ሰው ሰፍ እግዚአብሔር አድርጋቸዋል አከሎልቱ ጀባብ ለቀራማስኩ ክብር ለእግዚአብሔር ይሁን ዋቀዩ ፍልፍናቶ ክብር ለእግዚአብሔር ይሁን ዋቀዩ ፍልፍናቶ የትኛው ማለት ቀስት ብኖር ፍሩሳን ከምለ ናጅራት የትኛው ማለት ችግር ብኖር እጂ ከሚለው ከረክን ከሚለው ይጅራ እግዚአብሔር እንደ ሃያል አደርጋቸዋል ዋቀዮ አከሎልቱ ጀባ ሲንጎል እንደ ሃያል ሰው ሰፍ ያደርጋቸዋል አከሎልቱ ጀባ ብላ ቀራማ ሲጎል ዛሬ እግዚአብሔር እኔና እናንተን ሐራ እሲኒቲፊ አናን እግዚአብሔር ዛሬ እኛንና እናንተን ዋቀዮ ሐራ ኑቲፊ እሲኒን በደከምነው ነገር ላይ ዶደ ደምነት እንደ ሃያል ሰው ሰፍ ያደርገናል አከለልቱ ጀባብ ቢላ ቀራማን ቆጥ እግዚአብሔር እንደ ሃያል ሰው ሰፍ ያደርጋል ዋቀዮ አካ ለልቱ ጀባብ ቢላ የራስን አቅም አትመልከት ሙነከን ላሊ የራስሽን አቅም አትመልከች ፖለቲኮም ነከን ላሊ ያንቺ አቅም እግዚአብሔር ነው ፖለቲኮም ንኬ ዋቀዮ ያንተ አቅም ወንድሜው እግዚአብሔር ነው ፖለቲኮም ንኬ ዋቀዮ ስለዚህ እግዚአብሔር እንደ ሃያል ሰው ሰፍ ያደርጋል ካናፊሲ ዋቀዮ አከለልቱ ጀባብ ቢላ ቀራቃ እንደ ሃያል ሰው ሰፍ ያደርግሻል እግዚአብሔር አከሎልቱ ጀባ ቢላ ቀራማስ ጎ ክብር ለእግዚአብሔር ይሁን ዋቀየ ፍልፍነታው ክብር ለመዳናታችን ለኢየሱስ ክርስቶስ ይሁን ኡልፍኒ ዋቀየ ዋቀፈይሳ ገኛት ይፈታው ቁጥር 17 ላይ እንደዚህ ይላል ፖቆና ማና ለቆብሰ ቁጥር በረከስ ጀ 9:17 ሰገለ ስራ አለ አም ሶሪ ሰገለ ቁጥር በረከስ ጀ በጎነቱ እንዴት ታላቅ ነው ይላል ጋርማ ሳንገም ጉዳ ላይ የማን በጎነት ነው ጋርማኝቲ የእግዚአብሔር ዋቀዮ እኛ በጎነት ያለን ይመላል ኑኒ ገርማን ቀምኑ ይላል ሰዎች በጎነት ያላቸው ነሞኒ ገርማን ቀምኑ የበጎነት አምላክ እግዚአብሔር ነው ዋቅኒ ጋሪን ዋቀዮ የቅንነት አምላክ እግዚአብሔር ነው ዋቅኒ ከጀላ ዋቀዮ ተብለ እግዚአብሔር ይሁን ዋቀዮ ለዛ ነው በጎነቱ እንዴት ታላቅ ነው አለ ካናፊ ገርማንሳ አንገም ጉዳ አለ ውበቱስ እንዴት ታላቅ ነው ይላል በሬንሳ አንገም ጉዳ አለ ውበቱን የምስተካከለው ማንም የለም በርን ሰከንት ፈከይ ፈሙንጁ ከበለ እግዚአብሔር ይሁን ዋቀየ ፍልፍነታው ይሄል ጎበዛስቱን ጉሽ ጠጅም ቆንጃጅቱን አለመልማ ይላል ጀባን ዳዲ ወይኒ ወራ ገጋሪ ኒ ኢላ ለሲሳ ከበለ እግዚአብሔር ይሁን ዋቀየ ፍልፍነታው ያምላካችን እግዚአብሔር ስም ብሮክ ይሁን መቃብ መቃብ ከኛ ጋር ነው ይፈመያል እግዚአብሔር እንደዚህ ያደርጋል ዋቀዮ ከስኩ ኢየሱስ ክርስቶስ ጌታ ነው ኢየሱስ ክርስቶስ ጌታ ዛሬ የእግዚአብሔርን ቃል የምትሰሙ ወገኖቼ አራዱ ቢዋቀዮ ወረገ ይሰማል እግዚአብሔር እንደ ሃያል ሰው ሰፍ ያደርጋል ዋቀዮ አከሎልቱ ጀባብ ለቀረቀብ ይስሲጎል በምትኖርበት ሀገር እንደ ሃያል ሰው ሰፍ ያደርጋል እግዚአብሔር በየጅራቱ ጌሰተ አከሎልቱ ጀባብ ለቀለ በኢትዮጵያ ምድር ባለበት ስፍራ ሁሉ የሰለጅራት ቢያ እንደ ሃያል ሰው ሰፍ ያደርጋል እግዚአብሔር አከሎልቱ ጀባብ ለቀረቀብ አላታ አይችልም ዲንስ እንደንደው
ዛሬ በተለያዩ ስፍራ ያላችሁ ወገኖች ሐለ አረከነ ዳገራጅተ እንደሃያል ሰው ሰፍ እግዚአብሔር ያደርጋችኋል። አካሉት ጀባፊ ቢለካ በመስራ ቤት እንደሃያል ሰው ሰፍ ትሆናለህ። አዎ ዋጅረከ ከሰቲ አካሉት ካራ በምትሰራው ካምፓኒ እንደሃያል ሰው ሰፍ ያደርጋል እግዚአብሔር። ማሪከ ሰቶጀት ካምፓኒ ከሰቶጀት ከሰቲ አካሉት ጀባፊ ቢለካ በምታመልከው ቤተክርስቲያን እንደሃያል ሰው ሰፍ ያደርጋል። ክርስቲያና ከሰት ዋቀፈቱ ከሰቲ ባለበት ስፍራ ሁሉ እንደሃያል ሰው ሰፍ ያደርጋል እግዚአብሔር። እድወጅል ቱኬሰቲ አካ ሎልቱ ጀባፊ ቢላ ቀረቀበሳ ሲቆጥ ክብር ለእግዚአብሔር ይሁን። ዋቀየ ፍልፍና ተው ዛሬ አራ እግዚአብሔር ቃሉን እየነገረን አርዱብዲሳ ካን ዋቀም ትልበት እንደሃያል ሰው ሰፍ አድርጎን አካ ስለፈለገ ነው። አካ ሎልቱ ጀባፊ ቢላ ቀረቀበሳ እንደሃያል ሰው ሰፍ ሊያደርገን ስለፈለገ እግዚአብሔር አካ ሎልቱ ጀባፊ ቢላ ቀረቀበሳ ጎቹ ቃሉ ወደኛ መጣ። ዱብዲሳ ቀረቀኝ ተርኪ ዛሬ የተነገረው እግዚአብሔር ቃል አራዱ ቢን ዋቀው ከንደበታ በተግባር በህይወታችን ይፈጸማል። ወጂድ አንኑራት ንራውታ እግዚአብሔር እንደሃያል ሰው ሰፍ ያደርጋል። ዋቀየው አከለልቱ ጀባፊ ቢላ ቀርቀበሳ እግዚአብሔር እንደሃያል ሰው ሰፍ ያደርግሻል። ዋቀየው አከለልቱ ጀባፊ ቢላ ቀርቀበሳ ሲጓድ ደካማውን የሚያበረታ እግዚአብሔር ነው። ደጣባከን ጀበስ ዋቀየው የደከሙ እጆችን የሚያበረታ እግዚአብሔር ነው። አርካ ላፈከን ጀበስ ዋቀየው ለዛ ነው እግዚአብሔር ቃል ስናገር ካናብ ድብ ይዋቀ ይረዱበት የደከሙ እጆችን አበርቱ አርከረጠ በጀበሳ ይላሉ ጉልበቶችን አጽኑ ይላል። ጅርበሙሉ ከጀበሳ ፈሪ ልብላላቸው ለጴሶ ዳ ከንቀባን እና አምላካቸው አድናቸዋል። ዋቅነ ከየሰን ሲፈይሳ በበቀልም እጀባውዳን በበቀልም እጀባውዳን በብድራት ይመለሳል። ገቲ ሲኒ ፓስራ ንፋይ በዛን ጊዜ ይላል የሮሰናጠ አንካሳው እንደምዳቀው አይዘላ ይላል። ናፍኒ አካ ከወሰኑ አካ ቁርጴ አንካሰም እንደምዳቋ ይዘላ ይላል። ናፍኒ አካ ቢቸትኒ ውታላጀ ክብለ እግዚአብሔር ይሁን ዋቀየ ሁልፍነቶ የድዳም ምላስ ዘምራ ይላል። አረምኒ ንባቹ እንደኝ አረምኒ ድባቹ እንደኝስ የድዳም ምላስ ይዘምራል። አረምኒ ድባቹ እንደኛ ነኝ ፋጣጣ ክብለ እግዚአብሔር ይሁን ዋቀየ ፍልፍነ እግዚአብሔር ስመጣ ይህ ሁሉ ይሆናል። ዋቀየው የሮዶፉ እንድንታ ክብለ እግዚአብሔር ይሁን ዋቀየ ፍልፍነ። ስለዚህ የደከሙትን የሚረዳ እግዚአብሔር ነው። ከናፍ ወረደ ጣባን ከንግርጋር ዋቀየው ዳ እግዚአብሔር ስትደክም የሚረዳ አምላክ ነው። ዋቀየው የሮት ዳጣብ ሲገርጋር ድካምን አትመልከት ደደብኛ ከኔ ላለ በድካም የሚያግዝ እግዚአብሔር አለ። ደደብኬት ከስገርጋር ዋቀየው ባለማወቅ የሚያግዝ እግዚአብሔር አለ። ቢየኩም ሰዶትን ቀምነት ዋቀው ሲገርጋር አቅም ልታጣ ትችላለህ። ወምነረቡን እንደንደስ አቅም ግን እግዚአብሔር ነው። ወምንኪ ገር ዋቀዮራ ለእግዚአብሔር ህዝቦች አቅማቸው እግዚአብሔር ነው። ሰባ ዋቀዮራ ፊ ወምኒ ዋቀዮራ ዛሬ ያንተ አቅም የምታዩ ነገር አይደለም። ሐረው ምንኬ ወንታ አርገሙት ያንተ አቅም የምታገኘው ወምንኪ ከነ ደሞዝ አይደለም። ወምንኬ ሚንዳ አት ያርገቱምት ያንተ አቅም ዘመሮች አይደሉም። ሁምኒኬ ፍሮታ ከምቲ ያንተ አቅም ግን እግዚአብሔር ነው። ሁምኒኬ ዋቀየው ለዛ ነው እንደሃያል ሰው ሰፍ ያደርጋል እግዚአብሔር። ከናፊ አከለልቱ ጀባፊ እግዚአብሔር እንደሃያል ሰው ሰፍ የሚያደርግ አምላክ ነው። ዋቀየው አከለልቱ ጀባፊ ፍለቀረቀ አንተ ደካማ ነኝ የምትለውን እግዚአብሔር ምን ያደርጋል እንደሃያል ሰው ሰፍ ትሆናለህ። አኒ ደደባራ ከንጀቱ አከብላ አከለልቱ ጀባፊ ቢላ አላት አይችልም። ዲን ሲንደንደው ጣላት አይችልሽም። ዲን ፖለቲኮ ሲንደንደው ክብር ለእግዚአብሔር ይሁን ዋቀየ ፍልፍና ተው የአምላካችን እግዚአብሔር ስም ብሩክ ይሁን። መካን ዋቀየ ከኛ ካን ይድፈም ያተው እግዚአብሔር የቃል ክዳኑን ህዝብ ይወዳል። ዋቀየ ሰባ ከኩ ንጃለታ እግዚአብሔር የቃል ክዳኑን ህዝብ ያከብራል። ዋቀየ ሰባ ከኩ ንከባቻ እንደሃያል ሰው ሰፍ ያደርጋል። አከለልቱ ጀባ ቢላ ቀረቀበሳ ጎና ጸልየን እናፈቃለን ከካራነቲን ጥሙራ የሰማይ የምድር ጌታ አባቶ ይተባረክ። አሜን። ኩፍታዋ ቀብለፋ ኡልፋድ። አሜን። ድቢ ሰገሌ ከቲ ጋር ከኛት ዋነርክቴ ሰገሌ ከና ኑ ኤቢሲ። አሜን። ሰገሌ ከና አለውታ ኤቢሲ። አሜን። ይሄን ቃል ጌታ ሆይ ወደኛ ወደ ትውልድ ልከያል ባርክልኝ። አሜን። ለበረከት አድርግልኝ። አሜን። የሰራዊት አምላክ እንዳያል ሰፍ አደርጋለሁ ብለ እንደተናገርክ በጌታ በኢየሱስ ክርስቶስም አያሎች አድርገን። አሜን። ይሄንን የሰሙ ይሄንን የሰማ ጆሮ ሁሉ ሃያል ሰው
አድርጎ አሜን አያላን አድርጋቸው አሜን አብዛቸው ባርካቸው አሜን ሃሌሉያ አሜን አከለቱ ጀባ ብላ ቀረቀበሳ ኢሳንጎት አሜን ጉሪ ከነጠገ ሁንዲ ከነይፈም ያታ አሜን ሎልቱ ጉርጉዶ ሎልቶ ጀጀባዋታ አሜን ኤከምሰድ ፋጅሩ ፈጅሩ ፈጅሩ ከሳ ባሲ አሜን ከሚመጣ ቁጣ ከሚወረወር ፍላሳ ስፒኪን አድን አሜን አምላካችን አባታችን ደሞ ሲንጠራ ፈጥኔ ደራሻችን አሜን ዋቀየ ጎፍታ መጫ ይሮ ሲዋመኑ ደፍቴ ከንብረገስ አሜን አንጅሬኛ ነው ፍላት አሜን ከንፈይሱ ጀቴኑት አደምት አሜን ሃሌሉያ ሚዳውን ዱማጀላ ከሰባከ ባፍት አሜን ሲገንዲ ደቂቃ ከነከሰ ዱቢ ከነኑ ኤፒሲ ዱቢ ከነ ሰባከቲ ኤፒሲ አሜን ዱቢ ከነ አሎታ ኤፒሲ አሜን ለቱልዲ ቃል የተባረከ ይሁን አሜን ኤን የሰሙ ሁሉ በክርስቶስ ኢየሱስ በሕይወት ይኑሩ አሜን ኤኒን አይቶ በቅናትና በጥላቻ የሚወጣ የጠላት አሰራር በበቀል የሚወጣ በክርስቶስ ስም የተወጋ ይሁን አሜን በናዝሬቱ ጌታ በኢየሱስ ክርስቶስ ስም ስልጣን የዲያብሎስ ቀስት ሃሌሉያ አሜን ባንቴክን እየተሰበረ ይሁን አሜን የዲያብሎስ ቀስት በዚህ ሲገንድ ደቂቃ ውስጥ በዚህ ቃል የተመታ ይሁን አሜን አድነን አሜን ፈውሰን አሜን ከሚመጣ ቁጣ ከሚወረወር ፍላጻ ቱልዲክን አድን አሜን አዳኙ አባታችን አምላካችን ስለተናገርክ ይሄንን ቃል ተባረክ አሜን ድብቅን ዋን ትድበጥ ኦልፋት አሜን ድብቅን ቁኔ ባፍ ጅረኛ ኑፈታው አሜን ኤባፍ ጅረኛ ስበከይ ባታው አሜን ከዚህ በኋላ ቀሪ ዘመናችንን ተረከብ አሜን ከሚመጣ ቁጣ ከሚወረወር ፍላጻ ጌታ መንፈስ ቅዱስ በዚህ በ2020 ህዝብን ጌታ መንፈስ ቅዱስ አድን አሜን ፈውሲ አሜን ቁም ለማብድ ደማከና ከሳ ኤከምሰድ ፋጅሩ ፈጅሩ ያላ ሰበከይ በራሪ አሜን ሰበከይ ባሲ አሜን ከነውን ድማዋን ጎቶብስ ያገለት አሜን ሳፊሮ ከኛ በረከኛ ፍርድ ቃሪ ዘመናችን ይባርክ አሜን ቅድስ በጌታ በኢየሱስ ስም አቃጉፍታ ከኛ ኢየሱስ ይ አሜን አሜን የእግዚአብሔር ስም ተመሰገነ ይሁን አቃን ዋቀዮ ከንገለተ ይፈመታው የአብርሃም በረከት ኤቢ አብርሃም የይስሐቅ በረከት ኤቢ ይስሐቅ የያዕቆብ በረከት ኤቢ ያዕቆብ የዮሴፍ በረከት ኤቢ ዮሴፍ የነቢያት በረከት ኤቢ ራጆታ የሐዋርያት በረከት ኤቢ ርግሞታ የጌታ ኢየሱስ ክርስቶስ በረከት ኤቢ ጎፍታ ከኛ የመንፈስ ቅዱስ በረከት ኤቢ አፈረቆልቆሎ የመጨረሻ ዘመን በረከት ኤቢ በረቁማ ከናንተና ከመላው ዓለም ቅዱሳን ጋር ይሁን ኤስኔ ቲቪ አልቆልቆሎ ተብየለ ፈረጃታ እግዚአብሔር ተጠብቃችሁ ፊቱንም ይመልስላችሁ ዋቀዮ እስና ኤጉ ፉለሳስ ነይ ፋዴብስ እግዚአብሔር ራራላችሁ ሰላሙንም ስጣችሁ ዋቀዮ ገራሲኒ ፈላፉ ነጋስኒ ፋገን አምላካችን እግዚአብሔር ዋቀዮ ገኛ እንደምባላ እሳት ነው ከፊል ለፊታችን ይውጣ አካብዳ ጣቤት ፉል ድረገኛ በአብ መቃባት በወልድ መቃልማን በመንፈስ ቅዱስ መቃፍረ ቁልቁል አንድ አምላክ ዋቀጠኩ ከዘላለም እስከ ዘላለም ድረስ ፈራ አመበራት ከትውልድ እስከ ትውልድ ድረስ አሎታን ከአሎታት አሜን አሜን ለሆነ አሜን አሜን በዚህ ፕሮግራም እናበቃለን አሰማራት ሰገንታ ከኛ እግዚአብሔር ቢፈቅ በኖር ደሞ በሌላ ፕሮግራም እስከምንገናኝ ድረስ ዋቀዮ ዮሐየሜ ዮፌኤ አማ ኢየሱስ ሰላም ከናንተ ጋር ይሁን አማ ወለከሩቲ ነጋን ጎፍታ ኢየሱስ እሴኒ ወጅን አታ ሻሎም